كان زاري دمو كتلانتناو لك أنا برك البيوس يتدبكو النجا نجي جمرو دي عينيش انساتاو يهنن تنبوكا علينا نكاكتاي مالتي ورما بفتر بانجليز عفنو تيابو هالا شو رابشن اولك ايه علي انام قدونا اللو بيي اول لكولت تيابو هالا دمو قميصشن اولك ايه علي قدونا اللو بيي اول لكو كزا ماك تنش قوينا ورما بمكتالة بطان تاشن اولك ايه علي انام قدونا اللو بيي اول لكولت تيابو هالا كونغوش عما ولك قميص ولك شراب ولك قولونا هلو بيينوغن موكات جمّر بلاون شريمتان تابو هلا بلاون شريمتان بزو هيا سوستيمتان باد دافني عد دافني انا ماك او تاريك هلا اندى زادر قوغر سارتون يالني اندى زادر قوغر سارتون يالني انا مبلش كبيه أنا ديوني زنديروني من مالشال كتم من دو ينسوية إن دو تواتم إن دو ماتم إن دو مساساتم عمت نو أنا ديو عمل سندو سلتشن يهتي إن دو من عباتي لادر قندو هوچه قود ساون ديت إن دو بوت عبولو سراي سرام من دي إن دو زم عبولو إن دو إن دو ماجتا قولتو إن دو أسلتشن يكو إن دو هتي አራቴ ባክሽ እንደው አንቺ ደሞ አሁን እንደዚህ አይነት 24 ሰዓት እንደው ምን ያረጋል ብለሽ ነው አረ አረ ነው ሰልችቶኛል እህቴ አረ እንደው አንገሽግሾኛል እነስ እንደው አረ ጉድፈላ ዘንድሮ እህቴ እንደው ስንቱ እንዳለ አረ እንደው ወጣ ብሎ ስራ የሚሰራ እንደው ይሄ ቁጭ ብሎ አንቺ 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 የናቱ ጎመን ይመስል እንዴ አሃ አሄ ሄ አሃ አንዴ ስጠይቀኝ ሻለ ማለቴ እሻለ ማለቴ መግደርደሬ ኮኖ ወንደ ሴትነቴ አወይ ሴትነቴ የውስጤን አምቄ መግለጽ ቢሳነኝ መግለጽ ቢሳነኝ ተዋት ትፍረድ በእኔ ሴት ልጅ እኮ ነኝ ሴት ልጅ እኮ ነኝ ከሌላ ሰው ጋር ፍቅር መስርቻለሁ ያልኩ ውሸቴን ነው እኔ ወድሃለሁ ገና ፈቅርሃለሁ ገና ወድሃለሁ እውነት መስሎህ አንተ ስትርቀይ ከጎኔ ስትርቀይ ከጎኔ ጥጋቡነ አንተ መሆኑ ግን ያሞኝ ጓደኛ ስልክ ማያነሳ እሸቱ ቀድሞ እየቀደው አግኝቶኝስ እግሬን ተቀጠቀኝ አሙናንም ተቀጥቀኝ ምናምን ስለው እንዳልመተሽ ወግጂ ምናምን አለኝ ከዛ እኔም ከምጣላ ብዬ ዝም አልኩት ከዛ ስጡቴ ውስጥ ያኖርኩትን አስር በርስ ይዞብኝ ሄዶ ከዛ ስደውልለት አያነሳም ከዛን ተጋደጎልኩኝ ይህም ባላገርስ ያመረበት መስሎት ነው ነገሩ ሻውን ይመልስልኝ ምስር እንገዛበት ነው ምን አንተ ሰጠኝ ነው አፈልግም አቶኒ ብሪንም እንፈልገው አሽስተን ግን እሱንም ወሰደብኝና 10 ብር ፈልጋለሁ ምስሩን ባንተ በገዛ 10 ብር በደረሱ ደሞ ወይ ቫዝሊን ወይ የሆነ ነገር ገዛበታለሁ ይሄን ባላገር ንገረው እሺ ጭቃስ ያማረበት መስሎት ነው እሺ በቃ እሺ ከብዋ እ ተዝህ ታፌ ላይ ሳሚኝማ አረጊ ለምን አንጓች ታፍላት ይሳም ዲስ ይላል ብላኛለች ታኮስ ለከንፈሩ ዲያጅ አሃ ታኔ ምን ሆነኝ አትቆጭ እንጂ ቆይታ አንዲ ደግሽ ረ ¡Suscríbete al canal!
ኮከት ያም ሁላ ማለት ነው። ዋጋሽን አገኘሽ በስተመጨረሻ። ክብር ለኢምሬ ጠቅላይ ሚኒስቴር። ከነ ፖጋቲያሽ መቀየር ያለብስ እንኳ ሳት የሸቤ ነው ያስገባሽ። ጠቃላሎ አፍሱ። እግዚአብሔር ተመሰገነ ይሁን። አውቅም ከብደኛ እንደፈራሁት ሆነ እንዲ አላምንሽም ልኳንቺን ያኒኩ ገመቄት ያኒኩ ሲቢራ ገመቶን ደብኔ ያጀላል ፊራ ዛሬ ማለት የምፈልገው ሴት እህቶቼ በጣም ወዳችኋለሁ አከብራችኋለሁ። ግን አንድ ነገር ማለት ፈልጋለሁ ለእናንተ ማለት ነው። ለምንድን ነው ከቤታችሁ ስትወጡ ሁለተኛ ፊታችሁን ይዛችሁ የምትወጡት? ለምንድን ነው ሜካፕ ተቀብታችሁ የምትወጡት? እኛ እናንተን ሰላም ለማለት የግድ ጥቁር ቲሸርት መልበስ አለብን? ነጭ ቲሸርት እኮ መልበስተው ነው በእናንተ ምክንያት ሜካፓችሁ